ክፍል 3 ድሮይንግ ሲምፕል ላይንስ። በዚህ ክፍል የተለያዩ የላይን አይነቶችን መስራት እንደሚቻልበትን ዘዴ እናያለን። እነዚህም በድሮ ሜኑ ላይ የመጀመሪያ ክፍል ላይ የተቀመጡ ናቸው። እነሱን እንመለከታለን። ድሮ ላይን፣ ሬይ፣ ኮንስትራክሽን ላይን እንዲሁም መልቲ ላይን ላይ ናቸው። የመጀመሪያው ከድሮ ሜኑ ላይን እነካለን። የተለያዩ ቦታዎች ላይ እየነካን በምናውቀው ሜተድ ብንፈልግ በዳይሬክት ዲስታንስ ኢንትሪ ሜተድ ወይም በሌሎች ሜተዶች እንሰራለን። አንደኛው ሜተድ በኮማንድ ላይን ላይ የምንሰራው ነው። ሁለተኛው ከኮማንድ በሜኑ ነው ይቀርታ ይቀድሙ። ሁለተኛው በኮማንድ ላይን ላይ የምንሰራው ነው። በኮማንድ ላይን ላይ ኤል ብለን ኢንተር ስንል ስፔሲፋይ ፈርስት ፖይንት ይላል። የመጀመሪያውን ፖይንት እነካለን። ኔክስት ፖይንት፣ ኔክስት ያው እያንዳንዱ እዚህ በሚጠቅሰው መሰረት ላይኖችን እንሰራለን ማለት ነው። ላይኖች ከሌሎቹ በጣም ቀላል የሆኑ ናቸው። ሁለተኛው የሬይ ነው። ሬይ ከአንድ ቫኒሽንግ ፖይንት ተነስቶ ኢንፊኒቲ የሆነ ላይን የሚሰራ ነው። እዚህ ላይ ኦርቶን እናጠፋዋለን። ስፔሲፋይ ስታርት ፖይንት ሲለን ክሊክ እናደርጋለን። ስለዚህ የሚቀጥለውን የምንፈልገውን ፖይንት እየሄድን ክሊክ ስናደርግ ኢንፊኒቲ የሆነ መጨረሻ የሌለው ከአንድ ቫኒሽንግ ፖይንት የሚነሳ ሬይ ይሆናል ማለት ነው። ይሄ ቫኒሽንግ ፖይንት እኛ የምንጠቅሰው ነው። ስለዚህ ሬይ ይህንን ይመስላል። ሌላው ኮንስትራክሽን ላይን ነው። ኮንስትራክሽን ላይን የተለያየ ኦፕሽኖች አሉት። እነዚህ ከኮማንድ ላይን ላይ የምናያቸው የተለያዩ ጽሁፎች ኦፕሽኖች ይባላሉ። ሆሪዞንታል፣ ቨርቲካል፣ አንግል፣ ባይሴክት እና ኦፍሴት ናቸው። እነዚህን አንድ ባንድ እንመለከታለን። የመጀመሪያው የሆሪዞንታል ላይን ለመስራት ካፒታል ሌተር የሆነው ኤች በመሆኑ ይህንን ኤች የሚለውን በመንካት ሆሪዞንታል ላይኑን መስራት እንችላለን። ስለዚህ ኤች ነክተን ኢንተር እንላለን። ስፔሲፋይ ስሩ ፖይንት የሚለውን በመምረጥ እዚህ የምንፈልገው ርቀት ላይ ሆሪዞንታል ላይኖችን ኮንስትራክሽን ላይኖች እንሰራለን። እነዚህ ኮንስትራክሽን ላይኖች በሁለቱም አቅጣጫ ኢንፊኒቲ ናቸው፣ መጨረሻ ያላቸውም። ሌላው እዚሁ ላይ ድሮ ኮንስትራክሽን ላይን ቨርቲካል ለመስራት ቪ ነክተን ኢንተር እንላለን። ይህንን ቨርቲካል ላይኖችን መስራት እንችላለን ማለት ነው። በምንፈልገው ዲስታንስ፣ በምንፈልገው ርቀት ሌሎች ፊቸሮችን በመጠቀም አስፈላጊ የሆነ ዲስታንስ ሰጥተን መስራት እንችላለን። ሌላው እዚሁ ድሮ ኮንስትራክሽን ላይን ላይ አንግል ነው። ኤን ክሊክ እናደርጋለን። ኤን ነክተን ኢንተር እንላለን። ስለዚህ ኢንተር አንግል ኦፍ ኤክስ ላይን የሚለው ጽሁፍ ላይ ለምሳሌ 45 ዲግሪ ጽፈን ኢንተር እንላለን። በየ45 ዲግሪው የኮንስትራክሽን ላይን መስራት ይቻላል ማለት ነው። ስለዚህ ይሄኛው የፈለግነውን አንግል በመጥቀስ የተለያዩ አንግል ያላቸው ኮንስትራክሽን ላይኖች መስራት ይቻላል። ሌላው ኮንስትራክሽን ላይን ላይ ባይሴክት ነው። ለምሳሌ ሁለት መስመሮች ቢኖሩ እነዚህ መስመሮች ባይሴክት አድርጎ የሚያልፍ መስመር ለመስራት በጣም አስቸጋሪ ስለሆነ ድሮ ኮንስትራክሽን ላይን ብለን የባይሴክትን ቢን ነክተን ካፒታል ሌተር ሆነ ቢ ስለሆነ ኢንተር እንላለን። ስፔሲፋይ አንግል ቨርቴክስ ፖይንት ይላል። እችትና አንግል ቨርቴክስ ፖይንቷ ክሊክ እናረጋታለን። ስፔሲፋይ አንግል ስታርት ፖይንት ችኛዋን ጫፍ አንደኛዋን ጫፍ ክሊክ እናረጋለን። ስፔሲፋይ አንግል ኢንድ ፖይንት የሚለው እችኛዋን ደግሞ ጫፍ ክሊክ እናረጋለን። በዚህ አይነት የሁለቱን ላይኖች ባይሴክት የሚያደርግ አካፋይ መስመር አለ ማለት ነው። ይሄ የባይሴክት ኦፕሽን ነው። ሌላው ደግሞ ለምሳሌ ቨርቲካል ኮንስትራክሽን ላይን ቢኖረን ይህም ቨርቲካል ኮንስትራክሽን ላይን በተወሰነ ዲስታንስ ኮፒ ለማድረግ ኦፍሴት ለማድረግ ካስፈለገ ድሮ ኮንስትራክሽን ላይን የኦፍሴት አማራጭ በኦነው ኦን መርጥና ኢንተር እንላለን። ስፔሲፋይ ኦፍሴት ዲስታንስ ይልናል። 10 ዩኒት
ብለን ኢንተር እንላለን። ሰሌክት ኤ ላይን ኦብጀክት ሲል ላይኑን ክሊክ እናደርገዋለን። ስፔሲፋይ ሳይድ ቱ ኦፍሴት የሚለው ከመስመሩ በስተቀኝ ክሊክ አደርጋለሁ። አሁንም መስመሩን ሰሌክት ሲለኝ እመርጣለሁ፣ ወደ ቀኝ ኦፍሴት አደርጋለሁ፣ እመርጣለሁ፣ ወደ ቀኝ ኦፍሴት አደርጋለሁ ማለት ነው። ስለዚህ ይሄ በየ10 ዩኒት ኦፍሴት የተደረገ ላይን ነው። ስለዚህ በዚህ የኮንስትራክሽን ላይን አሰራራችንን አይተናል ማለት ነው። ሌላው ከድሮ ላይ የመልቲ ላይን ፊቸር ነው። ይህ መልቲ ላይን አስቀድሞ በፎርማት መልቲ ላይን ስታይል ላይ የተዘጋጁትን የተለያዩ የመልቲ ላይን አይነቶች የሚያሰራ ነው። ስለዚህ ከድሮ ሜኑ መልቲ ላይንን ክሊክ እናደርጋለን። ከታች 3 ኦፕሽኖች ይመጣሉ። እነዚህም ጀስቲፊኬሽን፣ ስኬል እና ስታይል ናቸው። የመጀመሪያው ጀስቲፊኬሽን የሚለው መስመሩ ቶፕ ቦተም ወይም ምን አይነት ፖዚሽን ላይ እንደሚሆን ነው የሚጠይቅ። ሁለተኛው ስኬል ሳይዝ ነው። ስኬሉን ለመግለጽ ለምሳሌ ኤስ ጽፈን ኢንተር እንላለን። መልቲ ላይን ስኬላችን 40 ይሆናል። 40 ጽፈን ኢንተር እንላለን። ከዛ በኋላ ጀስቲፊኬሽኑን ደግሞ ለመንካት ጄ ብለን ኢንተር እንላለን። የጀስቲፊኬሽን ታይፑ ለምሳሌ ቶፕ ከሆነ ኢንተር እንለዋለን። የምንለካው መስመር ሁሌ የከርሰራችን ከላይ በኩል ትሆናለች ማለት ነው። ላለን ኦብጀክት ቶፕ ላይ ሆኖ ነው የሚሰራው ማለት ነው። በዚህ አይነት መልቲ ላይናችን እንሰራለን ማለት ነው። ጀስቲፊኬሽን ግልጽ እንዲሆን ለማድረግ አንድ ሰርክል ሰርተን እናያለን። ለምሳሌ አንድ ሰርክል ቢኖረን ያችን ሰርክል ከሰራን በኋላ ድሮው ኮንስትራክሽን ላይ እንላለን። ጀስቲፊኬሽን ለምሳሌ ድሮው መልቲ ላይ እንላለን። የጀስቲፊኬሽን ታይፕ ለመግለጽ ጄ ብለን ኢንተር ካልን በኋላ የጀስቲፊኬሽን ታይፑን ለምሳሌ 0 ካልን ዜድ ብለን ኢንተር ካልን የምንነካው ፖይንት ሁልጊዜ ለዛ ለነካ ነው ቦታ ሴንተር ይሆናል ማለት ነው። ይሄ ቦታ ለሰርክሉ ሴንተር ነው። ስለዚህ ጀስቲፊኬሽኖችን በዚህ አይነት አንደርስታንድ ማድረግ ይቻላል ማለት ነው። እንግዲህ በዚህ የመጀመሪያ ድሮይንግ ሲምፕል ላይንስ የሚለውን ትምህርታችንን እናጠናቃለን። ለነዚህ የሚሆኑ ኤግዛምፕሎችን ሰርተን ለማየት እንሞክራለን። ከድሮ ሜኑ ላይን 100 ዩኒት ወደ ቀኝ፣ 200 ዩኒት ወደ ላይ፣ 100 ዩኒት ደግሞ እንደገና ወደ ቀኝ እንሰራለን። ይሄ በላይን ኮማንድ የተሰራ ነው። ሌላው ኮንስትራክሽን ላይን ነው። ድሮ ኮንስትራክሽን ላይን አታን አንግል እንስራ። በአንግል ኤን መርጠን ኢንተር እንላለን። አንግላችንን 30 ዲግሪ 30 ብለን ዚች ሚድ ፖይንቷ ላይ ክሊክ አድርገን አንድ የኮንስትራክሽን ላይን እንሰራለን። ይሄ ኮንስትራክሽን ኢንፊኒቲ ነው ላይኑ። ሌላው ደግሞ ሬይ ነው። ድሮ ሬይ ብለን ቫኒሽንግ ፖይንታችንን እዚች ስታርት ፖይንቷን ነክተን የምንፈልገውን የሬይ አይነት እንሰራለን ማለት ነው። ምሳሌ የተወሰኑ ሬዎች እንስራ። በዚህ አይነት የተለያዩ የላይን አይነቶችን እንመርጣለን። አውቶካድ እነዚህን የላይን ኮማንዶች አንድ ላይ በግሩፕ ለይቶ ነው ያስቀምጣቸው። ሌሎቹ የፖሊላይን ኮማንዶች ናቸው። በሚቀጥለው ትምህርታችን እነዚህን ደግሞ እናያቸዋለን። ለዚህ አሁን በዚህ ያበቃል።